ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 14 ጊዜ እና ሰዓት ጂዲን ትርጉም ስንት ሰዓት 起床 ትርጉም ጠዋት ከአልጋ መነሳት 早饭 ትርጉም ቁርስ 午饭 ترجم مساء وانفان ترجم إرات شانبان ترجم سرا مقبات شانك ترجم ወደ ትምህርት ቤት መሄድ ወይም ክፍል ውስጥ ትምህርት ላይ መሆን ሻከ ترجم ከክፍል መውጣት ሻባን ترجم ከስራ መውጣት 分钟 ترجم دقيقه 半 ترجم تكول ويم جماش 小时 ترجم ساعات 天 ترجم كان 星期 ترجم سامنت 月 ترجم وير 年 ترجم عمت 什么时候 ترجم متي 今天 ترجم زاري 明天 ترجم نجا 昨天 ترجم تلانت 上午 ترجم طوات 中午 ترجم اكل قن 下午 ترجم كساعات 现在 ترجم أهون 几 يمتلوان قال كذي بفيت تمرنات نبر
ስንት ለማለት ነው የምንጠቀምባት። ነገር ግን ቁጥራቸው ጥቂት ለሆኑ ነገሮች ነው ይሄንን ቃል የምንጠቀመው። ለምሳሌ በፊት እንዳየነው አንድ ስታዲየም ስንት ሰው ይይዛል ለማለት ጂ የምትለውን ቃል አንጠቀምም። ምክንያቱም ስታዲየሙ በጣም ብዙ ሰው ስለሚይዝ ነው። ስንት ሰዓት እንደሆነ ለመጠየቅ ግን ጂ የምትለውን ቃል እንጠቀማለን። ስለዚህ ስንት ሰዓት ነው ብሎ ለመጠየቅ ጂ ዲያን ጂ ዲያን ጂ ዲያን እንላለን። ለምሳሌ አንድ ሰው በስንት ሰዓት ከአልጋው እንደሚነሳ መጠየቅ ከፈለጉ ኒ ጂ ዲያን ቺ ቹዋን ኒ ጂ ዲያን ቺ ቹዋን ኒ ጂ ዲያን ቺ ቹዋን ብለው መጠየቅ ይችላሉ። ሰውየው ጠዋት 3 ሰዓት ከሆነ ከአልጋው የሚነሳው ወ 3 ዲያን ቺ ቹዋን ወ 3 ዲያን ቺ ቹዋን ብሎ መመለስ ይችላል። በነገራችን ላይ የቻይንኛ ቋንቋ የሰዓት አቆጣጠር ልክ እንደ አውሮፓውያን ነው። እኛ ጠዋት 4 ሰዓት ስንል እነሱ ደግሞ ያንኑ ሰዓት ጠዋት 10 ሰዓት ብለው ነው የሚጠሩት። በትምህርታችን ላይ ግን በአማርኛም በቻይንኛም ሰዓቱ አንድ አይነት እንደሆነ አድርገን ነው የምንወስደው። ሌላ ምሳሌ ደግሞ እንመልከት። በስንት ሰዓት ነው ቁርስ የምትበላው ብሎ ለመጠየቅ ኒ ጂ ዲያን ቺ ዛው ፋን ኒ ጂ ዲያን ቺ ዛው ፋን ኒ ጂ ዲያን ቺ ዛው ፋን ማለት እንችላለን። ዛው ማለት ጠዋት እንደማለት ሲሆን፣ ነገር ግን ከጠዋት 3 ሰዓት በፊት ያለውን ጊዜ ለመግለጽ ነው የምንጠቀምበት። እንዲያውም ቻይናውያን ደህና አደራችሁ ለማለት እንኳን ዛ ይባባላሉ። አንድ ሰው ዛ ሲሎት እርሱም ዛ ብለው መመለስ ይችላሉ። ስለዚህ ዛ ከሶስት ሰዓት በፊት ያለውን ጊዜ ለመግለጽ የሚጠቀሙበት ቃል ሲሆን እንደ ሰላምታም ያገለግላል ማለት ነው። እንደ ተማርነው ደግሞ ቺ ማለት መብላት ማለት ነው። ቺ ቺ ፋን ደግሞ ምግብ ማለት ነው። ፋን ፋን ስለዚህ ኒ ጂ ዲያን ቺ ዛው ፋን ኒ ጂ ዲያን ቺ ዛው ፋን ስንል በስንት ሰዓት ነው ቁርስ የምትበላው የሚለውን ትርጉም ይሰጠናል። ኒ ጂ ዲያን ቺ ዛው ፋን ሙሉ ሰዓት ካልሆነ ደግሞ ከሙሉ ሰዓት ስንት ደቂቃ እንዳለፈ መናገር ይችላሉ። ለምሳሌ 4 ሰዓት ከ10 ከሆነ 4 ዲያን 10 ፈን ማለት ይችላሉ። 4 ዲያን 10 ፈን 4 ዲያን 10 ፈን የመጨረሻው ቃል ወይም ፈን ደቂቃ የሚለውን ሐሳብ የምትገልጽ ስትሆን ቀደም ካየናት ፈንጆን ከምትለው ቃል የተወሰደች ናት። ለምሳሌ 5 ሰዓት ከ40 በቻይንኛ ለማለት ከመከሩ 5:40 ፈን 5:40 ፈን 5:40 ፈን ማለት ይችላሉ። በነገራችን ላይ ስንት ሰዓት እንደሆነ ለመግለጽ ሳይሆን እንዲያው ዝም ብለን 10 ደቂቃ ለማለት ከፈለግን 10分鐘 እንላለን። 10分鐘 10分鐘 እንላለን። ተኩል ሰዓት ሲሆን በአማርኛ ሁለት አይነት አገላለጾችን መጠቀም እንችላለን። ለምሳሌ 6:30 ወይም 6:30 የሚሉትን አባባሎች መጠቀም እንችላለን። በቻይንኛም እንደዚሁ ነው። 6:30 6:30 6:30 ወይም 6:30 6:30 6:30 ማለት እንችላለን። ባን ማለት ተኩል ወይም ግማሽ ማለት ነው።
አንድ ሰዓት ወይም 60 ደቂቃ ለማለት ሻውሺ የሚለውን አባባል እንጠቀማለን። ሻውሺ ሻውሺ ይሄ ማለት አንድ ሰዓት ማለት ነው። በነገራችን ላይ ሻው ማለት ትንሽ ማለት ነው። ሺ ማለት ደግሞ ጊዜ ማለት ነው። ስለዚህ ሁለቱን ቃላት አንድ ላይ ስናቀናጃቸው ሰዓት የሚል ትርጉም ይኖራቸዋል። ስለዚህ ሰዓት ለማለት ሻውሺ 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 ማለት እንችላለን። አንድ ነገር 3 ሰዓት ይፈጃል ከሚለው አረፍተ ነገር ውስጥ 3 ሰዓት የሚለውን አባባል ወስደን ብንተረጉመው 3个小时 3个小时 ማለት እንችላለን። እንደምታስታውሱት ከ የመጠን መለኪያ ነው። ቲን ማለት ደግሞ ቀን ማለት ነው። ቲን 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 ለምሳሌ ሁለት ቀን ለማለት ሊያንግ ቲን ሊያንግ ቲን እንላለን። ሶስት ቀን ለማለት ደግሞ ሳንቲን ሳንቲን ማለት እንችላለን። እንደምታዩት ቲን የመጠን መለኪያ አያስፈልገውም። በቀጥታ ቁጥሩንና ቲን የምትለውን ቃል ነው የምንናገረው። ሳምንት ለማለት ደግሞ ሲንቺ እንላለን። ሲንቺ ሲንቺ ነገር ግን ለዚህ ቃል የመጠን መለኪያ እንጠቀማለን። ለምሳሌ 5 ሳምንታት ለማለት 5个星期 እንላለን። 5个星期 5个星期 በተመሳሳይ ሁኔታ ወር ለማለት ብንፈልግ የ እንላለን። የ የ ለዚህም የመጠን መለኪያ መጠቀም አለብን። ለምሳሌ 9 ወር ለማለት ብንፈልግ 9个月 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 ነው ምንለው። ኒየን ማለት ደግሞ አመት ማለት ነው። ኒየን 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 ለዚህ ቃል ግን የመጠን መለኪያ አያስፈልገንም። ለምሳሌ 7 አመት ለማለት ብንፈልግ 7年 7年 ማለት እንችላለን። 7年 አሁን ደግሞ በቻይንኛ መቼ ብሎ መጠየቅን እንለምዳለን። መቼ ብለን ከጠየቅን ጠዋት፣ ከሰዓት፣ ማታ፣ ነገ፣ ትላንት ወዘተ የሚል መልስ ሊሰጠን ይችላል። በቻይንኛ መቼ ብሎ ለመጠየቅ 什么时候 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 እንላለን። ሸመ ማለት ምን ብሎ እንደመጠየቅ ነው። ሺ ማለት ደግሞ ጊዜ ማለት ነው። ሸመሽሆ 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 ስንል መቼ ወይም ምን ጊዜ የሚል አይነት ትርጉም ይኖረዋል። ዛሬ ለማለት ጂንቲያን እንላለን። ጂንቲያን 今天 ነገ ለማለት ደግሞ 明天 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 እንላለን። ትላንትና ለማለት ደግሞ 昨天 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 እንላለን። ከላይ እንዳየነው 天 ማለት ቀን ማለት ነው። በነገራችን ላይ በዚህ አመት ለማለት ከፈለግን 今年 今年
ማለት እንችላለን። ጂንየን ዛሬ የሚለውን ቃል ይመስላል አይደል? ዛሬ ለማለት ጂንቲን እንላለን። በዚህ አመት ለማለት ደግሞ ጂንየን እንላለን። ስለዚህ ዛሬና በዚህ አመት የሚሉት ቃላት ትንሽ የሚመሳሰል ነገር አላቸው። የሚቀጥለው አመት ለማለት ደግሞ ሚንየን ሚንየን እንላለን። እንደምታስታውሱት ሚንቲን ነገ ማለት ሲሆን ሚንየን ማለት ደግሞ የሚቀጥለው አመት ማለት ነው። ጠዋት ከሰዓት እና እኩለ ቀን ማለትን በቀላሉ መማር እንችላለን። ጠዋት ወይም ከስድስት ሰዓት በፊት ያለውን ጊዜ ሻንዉ ብለን እንጠራዋለን። ሻንዉ ሻንዉ ሻን ማለት ከላይ እንደ ማለት ነው። ማለት ደግሞ እኩለ ቀን እንደ ማለት ነው። ስለዚህ ከምሳ ሰዓት ወይም ከስድስት ሰዓት በፊት ያለው ጊዜ ከምሳ በላይ ወይም በፊት ያለው ሰዓት እንደ ማለት ሻንዉ እንለዋለን። ሻንዉ ከሰዓት ወይም ከስድስት ሰዓት በኋላ ለማለት ደግሞ ሻኡ ሻኡ እንላለን። ሻ ማለት ከታች ወይም ከስር እንደ ማለት ነው። ስለዚህ ከእኩለ ቀን በኋላ ወይም ከስር ያለው ጊዜ ሻኡ በመባል ይታወቃል። ሻኡ እኩለ ቀን ለማለት ደግሞ ጁንኡ እንላለን። ጁንኡ ጁንኡ በፊት እንደተማርነው ጁን ማለት መሃል እንደ ማለት ነው። እንደምታስታውሱት ቻይና ለማለት ጁንጉዎ እንላለን። ይሄም ትርጉሙ መሃል ሀገር ነው ብለን ነበር። ስለዚህ ጁንኡ ማለት የቀኑ መሃል ወይም እኩለ ቀን እንደ ማለት ነው። አሁን ለማለት ደግሞ ሲንዛይ እንላለን። ሲንዛይ ሲንዛይ በነገራችን ላይ አሁን ስንት ሰዓት ነው ለማለት ሲንዛይ ጂዲያን ማለት እንችላለን። ሲንዛይ ጂዲያን ሲንዛይ ጂዲያን ሲን ማለት አሁን የሚል ትርጉም ያለው ቃል ነው። ለምሳሌ ካሽ ወይም ጥሬ ገንዘብ ለማለት ሲንጂን እንላለን። ሲንጂን ሲንጂን ሲን ማለት አሁን እንደ ማለት ሲሆን ጂን ማለት ደግሞ ወርቅ እንደ ማለት ነው። ስለዚህ ጥሬ ገንዘብ ማለት አሁኑኑ ጥቅም ላይ መዋል የሚችል ገንዘብ እንደ ማለት ነው። ስለሆነም ሲንጂን እንለዋለን።